ሰላም ጤና ይስጥልኝ ውድ ተከታዮቻችን፣ ለዛሬ ይዘንላችሁ የቀረብነው የአብዛኞቻችሁ ሰዎች ጥያቄ የሆነው ቤቱ ሰዓት እንዴት አድርገን ነው ኳስ መመልከት የምንችለው የሚለው ነው። ለዚህም ሰሞኑን መፍትሄ ተገኝቷል። ይህም ምንድነው? በሪሞታችሁ በመጠቀም ሪሲቨራችሁ ላይ 19.85 ሆሪዞንታል 45000 የሚለውን ፍሪኩዌንሲ በመሙላት ሰርች በምታደርጉበት ሰዓት ሁለት የተለያዩ ቻናሎች ይገባሉ። እነዚህ ቻናሎች ከገቡላችሁ በኋላ ቀጥታ የምፈልጉትን ቻናል ማየት ትችላላችሁ። አድ ነው የምታደርጉት። ሪሞቱን አድ በመንካ አድ የሚለውን በተን በመንካ ትራንስፖርደር ውስጥ በመግባት አድ ብቻ ነው የምታደርጉት። ከዛው ያው ቻናሎች ይመጡላችኋል። ሁሉንም የአውሮፓ ውድድሮች መመልከት ትችላላችሁ። ቻናሉ ይቆይ አይቆይ የታወቀ ነገር የለም። ለጊዜው ግን